እንግዲህ ከጧታ ለሰዓት ጀምረን ሶስት ቦታ ደርሰን መጣ ነው ወደ መቀጣያም ይባላል ከሽሮሜዳ አልፎ ለቁስቋም እዛ ሄደን ከዛ ጉባኤ እግዚአብሔር መሳሊማ ቤቴ እዚ ደግሞ አመጨረሻ ላይ እንዳካይ እንዲመቸን ነው እዚ መተና ይሄ ዛሬው ፕሮግራማችን አመከበ ከዚህ ቀደም የተለየ ነው ምንድነው የሆነው ባለፈው እንደምታስተውሱት አመቱ መጀመሪያ ላይ ከዛ ከአሜሪካ ከሳን ሆዜ መጥተው ከነበሩት የሚሽን ሰብሳቢ መካከል ደውለው እንዴት ነው ኢትዮጵያ ውስጥ ያለው ችግር አሁን ከዚህ ከኮሮና ጋር በተያያዘ ያለው ችግር እንዴት ነው ያሉበት ሁኔታ እንዴት ነው ነገርናቸው አብዛኞቹ የቀን ስራ የሚሰሩ የጉልበት ስራ የሚሰሩ ጥበቃ የሚሰሩ ናቸውና ትንሽ የኑሮ ጫና አለ ስንላቸው ምን እንድናረግ ትፈልጋላችሁ አሉን አይ እናንተ አቅማችሁ ይፈቀደው በቃ የሚያስፈልጋቸው ነገር ስሩና ንገሩና የወራስ በዛ የሚሆን ነገርና የነጽህና መጠበቂያ የሚሆን ነገር አድርጉላቸው አለን በላክንላቸው በአንድ ሳምንት ጊዜ ውስጥ ተቀላላ ወደ 200 ሺህ ብር ወደዚህ ላ አሁን ግዜው አስከፊና አስቸጋሪ በነበረበት ጊዜ ላይ ያው ይሄን ማድረጋቸው በጣም ትልቅ ደስ የሚያሰኝና እግዚአብሔርን የሚያስመሰግን ነገር ነውና ትልቁ ያው በዚህ ይሄን እንዲደረግለት ያደረጉን ያው አሜሪካ ያሉ ወንድሞቻችን ያው ይሄን መልካም የሆነ ነገር ያው ተቸክሮ ላሉት ወገኖች ያው ካላቸው ከራሳቸው ቆርሶ ይሄን ያደረጉልን ነውና እግዚአብሔር ይባርካቸው እዚህ ሆናችሁም ደግሞ ያስተባብራችሁ ጌታ እግዚአብሔር ይባርካችሁ ነውላችሁ እሺ በኔ በኩልም እኔም ማስተላለፍ እንፈልገው በሽመና ስራ ቅጠል ለቀማ ላይ የሚተዳደሩ ወገኖቻችን አሁን ባለበት ሰዓት ሁሉም ስራ በቆመበት ሰዓት ችግር ላይ ይሆናሉ ብሎ ከራሳቸው ችግር አልፎ እዚህ ያሉትን ለመርዳት ያደረጉት ትልቅ አስተዋጽኦ በጣም የሚመሰገን ነው። በእግዚአብሔር ስም እጅግ አርገን እናመሰግናለን። የበጣነ ኮረዳ አስተዳደር ነው ያሬድ መኮንን ይባላል ወንድሜ ዳዊትም አለ። ያው እዚህ ተገኝታችሁ ወገኖቻችን ከዚህ ካስከፊ በሽታና ወረርሽኝ ለመታደግ ባላችሁ አቅም እዚህም ያላችሁ በአሜሪካ መሆናችሁ ደግሞ ይሄንን እርዳታ ካላችሁ ከጉልበታችሁ ለነዚህ ለወንድሞቻችሁና እህቶቻችሁ ለመድረስ ያደረጋችሁት ነገር አይተናል። እኛም በአስተዳደሩ ስም እናመሰግናለን። ሁሉ ጊዜ ለእግዚአብሔር መልካም ማዓዛ ያለው ሽታ የሆነ መስዋዕት ማለት በቻሌንጅ ውስጥ እግዚአብሔርን የምናገለግለው አገር አሁን ይሄን ነገር ሲያደርጉ ፈታኝ በሆነ ጊዜ ውስጥ እንኳን እነሱ አይደለም እዚህ ያለ ቤተሰብ በሚጨነቅበት ሰዓት ውስጥ ትልቅ የመስዋዕትነት አገልግሎት እንደሆነ አስባለሁ። እግዚአብሔር ዘመናችሁን ይባርክ። አሜን። ከዚህ በበለጠ እግዚአብሔር ዋጋችሁን ይክፈል። አሜን። ከዚህ በቃ እኔ አሁን እነት ለመናገር ዛሬ መስክር ወኝ እዚህ መጥቻለሁ። ይሄን ነገር ለእናንተ ተደርጓል። ደግሞ ሌላው ማን ነው ደግሞ ሌላው ስቲማ ለማን ልሂድ ዛሬ የሚለውን እንድናስብ የኛን ሸክም ካፍለው ተሸክመውልናልና ይሄንን ነው ማለት የምፈልገው በእውነት። እግዚአብሔር ይባርካችሁ። ሬንጃ ደግሜ ደግሜ ብላችሁ ደስ ይለኛል። ጌታ ይባርካችሁ። እሺ እግዚአብሔርን ድጋሚ እናመሰግናለን። በእውነት ከዚህ በፊቱ ይልቅ የውን ስጦታ ልብን የሚነካ ስጦታ በእርግጥ ለመናገር ማለት ነው። ምክንያቱም ዓለምን ሁሉ አንድ ያደረገና ትልቅ ችግር ባለበት ሁኔታ ውስጥ እነሱ በትልቅ ችግር ውስጥ ሆነው እኛን ማሰባቸው በጣም ልብ የሚነካ ስጦታ ነው። እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። ደርሶናል። ደግሞ ለእነዚህ ለቤተክርስቲያናችን አባሎቻችን በጣም ወሳኝምና ለኑሯቸው የሚደግፍ ትልቅ ስጦታ ነው። ትልቅ ቸርነት ነው። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ሰምተናል። ያላችሁበት ሁኔታ ጠይቀናል። ጥሩ መንፈሳዊ እንቅስቃሴ እርስ በራሳችሁ እንደምትገናኙ በጸሎት እንደምትተጉ ሰምተናል። እግዚአብሔር ዘመናችሁን ይባርክ እንላለን። እኔ ማለትም በራሴ ልጆቼ አባታቸውን ጥሏቸው ሄዶ ማበላቸው ነገር ባጣሁ ሰዓት ነው ማለት በጣም እግዚአብሔር ይባርካቸው። አባት እንኳን የጣላቸውን እነሱ ግን እንደ ስሜት ማለት እግዚአብሔር እንጃ እግዚአብሔር ይባርካቸው። እሺ ለወገኖቻችን በአሜሪካ ላሉ ወገኖቻችን ጸሎት አድርጋለሁ። ሁላችን አንገቶቻችን ዝቅ አድርገን እንጸልይ።
አምላካችን እግዚአብሔር ሆይ አንተ የትውልድ ሁሉ መጠጊያ ነህ። ሰማይና ምድርን የሞላ በምድር ክበብ ላይ የምትቀመጥ እግዚአብሔር አምላካችን ሆይ በአገር ውስጥም ከአገር ውጪ ያሉትን በሰማይና በምድር ያሉትን ሁሉ የምትገዛ አምላክ እግዚአብሔር ሆይ በአሜሪካን ያሉ ወገኖቻችንን አንተ በጌታ በኢየሱስ ክርስቶስ ስም እንድትባርካቸው ዘንድ እግዚአብሔር አምላካችን ሆይ ደግሞ አሁን በተከሰተው እግዚአብሔር ሆይ ችግር ላይ አንተ እንድትደርስላቸው ዘንድ ዓለም አቀፍ የሆነ እግዚአብሔር ይህንን በሽታ እግዚአብሔር አምላካችን ሆይ ከአሜሪካን ምድር ላይ ከመላው ዓለም ላይ አንተ እንድታስወግድ እነዚህን ወገኖቻችንን ቤተሰቦቻችንን ቤተሰቦቻቸውን እግዚአብሔር ሆይ ባሉበት ቦታ አንተ ከዚህ ክፉ ገዳይ በሽታ እንድትጠብቃቸው ዘንድ እግዚአብሔር አምላካችን ሆይ በኢየሱስም እንጸልያለን። አቤቱ አምላካችን ሆይ ከለላ እንድትሆንላቸው ጠባቂ እንድትሆንላቸው ዘንድ አቤቱ አምላካችን ሆይ በኢየሱስ ክርስቶስም ለነዚህ ወገኖች ለቤተሰቦቻቸው እግዚአብሔር ሆይ ለሀገራቸው አቤቱ እግዚአብሔር ሆይ የሰላም ጊዜ እንድታመጣላቸው ዘንድ እግዚአብሔር አምላካችን ሆይ በኢየሱስም እንጸልያለን። እግዚአብሔር አምላካችን ሆይ እንግዲህ በችግር ላይ ሆኖ ወደ ሀገር ቤት ተመልሶ በችግር ያሉትን እየረዱ ነውና ሁለንተናዊ አግልግሎት እየሰጡ ነውና አንተ ደግሞ እንድታገለግላቸው ዘንድ እንድትባርካቸው ዘንድ በኢየሱስም ጸልየን። ክብርና ምስጋና ለታላቁ ስም ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ሰላም ለእናንተ ይሁን በሳምንት ያላችሁ ወገኖች እንዴት ናችሁ? አሳቤን ከመናገሬ በፊት በሁለተኛ ቆሮንቶስ ምዕራፍ 1 ከ3 እስከ 7 ያለውን ክፍል እንዲህ ጀነራሊ ሳነበው ጳውሎስ ተጽናንቶ ሌሎችን ሲያጽናና የሚል ቃል እንዳለ ይታወቃል። ስለዚህ እናንተ ያላችሁበት በጣም ከባድ ነው፣ ግን ሌሎችን ለማጽናናት ሌሎችን ለመደገፍ ስላረጋችሁት ነገር በጣም እግዚአብሔር ይባርካችሁ። በተለይ ባጭር ጊዜ ውስጥ የላክንላችሁን በጀት አይታችሁ ስለደረሳችሁላቸው በጣም በጣም እናመሰግን ወዳለን። በዚህ አጋጣሚ በጣም ብዙ ነገር በመግዛት ብዙ ነገር በማድረግ የለፉት ወንድሜ መኳንንት ወንድሜ ሙሉቀን በጣም ትልቅ ምስጋና ይገባቸዋል። እናንተም ዘመናችሁ ይባረክ። ስላጽናናችሁ፣ ስለረዳችኋቸው፣ ስላገዛችሁ እነዚህ ወገኖች በጣም በጣም ነው ደስ ያለኝ። ቦታውም ደግሞ ተገኝቼ ነበረ። ሌላው ደግሞ እንግዲህ ያው እንደ ፕሮፌሽናል ሆነን አልተቀረጸም፣ በሞባይል ቀርጸን ነው ከዛም ከዚህ አዘጋጅተን የላክንላችሁ። ለእናንተ እንደሚጠቅም በትንሹ ኤዲት አስደርገን ነው የላክነው እና ለጥራቱ በጣም ይቅርታ እንጠይቃለን። ከዛ ውጭ ግን አሁንም ሁል ጊዜ ከነዚህ ወገኖች ጋር አብራችሁ ስለሆናችሁ እኛም ደስተኞች ሆነን ነው የምናገለግለው። ዘመናችሁ ይባረክ፣ ኑሯችሁ ይባረክ፣ አገልግሎታችሁ ይባረክ። በጣም እንወዳችኋለን። ተባረኩ።